ቤተ ክርስቲያናችን ከኢየሱስ ክርስቶስ ያገኘችውን ትምህርት ነው ያላት። እኔ ሀብታም ስለሆንኩኝ፣ እኔ ንጉስ ስለሆንኩኝ፣ እኔ ያለኝ ሰው ስለሆንኩኝ፣ ታዋቂ ሰው ስለሆንኩኝ ቤቴ መጣችሁ ካህናት አጥምቁኝ። በልባችን ክፋት ኖሮ በከንፈራችን መልካም ነው ሰየው ደግ ነው ጥሩ ነው ማለት ተገቢ አይደለም። ከጥምቀት ልጆች ያይጥም ከአርባ ቀን በኋላ የሰው ልጅ መልክ የስላሴ መልክ ይሳላል። ከመንበረ ክብሩ ጀምሮ እስከ ባህረ ጥምቀት ማደሪያ ድረስ ሰፈሩ መንደር በሙሉ ይባረካል። ይህንን ስርዓተ ጥምቀት ሁሉም ሰው መጠመቅ አለበት ወይ የሚለው? አዎ ሁሉም ሰው መጠመቅ አለበት። ግን ምን አይነት ጥምቀት ነው ይሄ? ነው ይሄ የበረከት ጥምቀት። በምስጋና በመዝሙር ሰንበት ትምህርት ቤቶች በመዝሙር የተለያየ ማህበራት በመዝሙር ሊቃውንት መምህራን በዝማሬ በመዝሙር በቅዱስ ያሬድ ወረብ ዝማሬ ነው የሚከበረው። ክርስቶስ በመጠመቁ ጽድቅ ነው የተፈጸመው። ኃጢአት ተወግዷል። የዕዳ ደብዳቤ ተቀዷል። የዕዳ ደብዳቤ ተሽሯል። ስለዚህ አሁን እኛ ብዙ የዕዳ ደብዳቤዎች አሉ፣ እነሱ መሻር አለባቸው። ዲያብሎስ በእብነ ሩካ ጽፎ አስቀምጦ ነበረ። አሁን ደግሞ በልባችን ጽፎብናል ብዬ አምናለሁ። በተለይ የዘረኝነት የዕዳ ደብዳቤ፣ የኃጢአት የዕዳ ደብዳቤ፣ የክፋት የዕዳ ደብዳቤ፣ የእርስ በርስ መጠላላት የዕዳ ደብዳቤ። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? ዘወትር ቅዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችን እነሆ ሰዓቱን ጠብቆ ተገኝቷል። በዛሬው መርሃ ግብራችን ከጥምቀት ጋር ተያይዞ የሚነሱ ሐሳቦችን እያነሳን ቆይታ የምናደርግ ይሆናል። በመጀመሪያ እንግዲህ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ቀጥታ ወደ እንግዳችን የምንሄድ ይሆናል። እንግዳችን በተለያዩ መርሃ ግብራችን ላይ እንዲሁም የተለያዩ ርዕሰ ጉዳዮችን እያነሳን በሌላ መርሃ ግብሮች ጋብዘንላችሁ ጥያቄዎቻችሁን ሲመልሱ የቆዩ እንግዳ ናቸው። መምህራችን ጥሪያችንን አክብረው በስቱዲዮአችን ስለተገኙልን በድጋሚ ከልብ እናመሰግናለን። የሚያውቁት ቢኖሩም የማያውቁት ደግሞ እንዲያውቁት ስሞትን በቅድሚያ ያስተዋውቁልን። እሺ፣ እንግዳ አድርጋችሁ ስለጋበዛችሁኝ በመጀመሪያ ከልብ አመሰግናለሁ። መምህር ገብረ ኪዳን ከበደ እባላለሁ። ስቱዲዮአችን ጥሪያችንን አክብረው ስለመጡልን ከልብ እያመሰገንን የዛሬው ሐሳቦችን የምናነሳው እንግዲህ ጥምቀት ላይ ነው ብለናል። የጥምቀት ክብረ በዓል ያው በኢትዮጵያ ከመከበር ከተጀመረ ረጅም ዓመታት ተቆጥሯልና በኢትዮጵያ ያለው የጥምቀት ክብረ በዓልና እንዲሁም በዓለም ያለውን የጥምቀት ክብረ በዓል እስቲ ትንሽ ገለጻ ቢያደርጉልን። ጥሩ ጥያቄ ነው። ጥምቀት በዓለም ደረጃ መቼ ተጀመረና ክብሩ መቼ ነው የተጀመረ የሚለውን በ30 ዓመተ ምህረት ነው የተጀመረው። በ30 ዓመተ ምህረት ነው የተጀመረው። ጀማሪ ደግሞ ኢየሱስ ክርስቶስ። የ30 ዓመተ ምህረት በገሊላ በባህረ ዮርዳኖስ የተጀመረ ጥምቀት ነው። የመጀመሪያው በዓለም የዓለም ክብሩ ይሄ ነው። ወደ ሀገራችን ስንመጣ በሀገራችን ደግሞ የጥምቀት በዓል መቼ ነው የተጀመረው ስንል በ34 ዓመተ ምህረት ነው። ጥምቀት ለጃንደረባው ባኮስ ነው ስርዓተ ጥምቀትን ይዞልን የመጣው። ጃንደረባው ነው እሱ ራሱ ተጠምቆ መጥቶ ከዚያ ኢትዮጵያ ውስጥ በተለይ ደግሞ አክሱም ላይ ንግስቲቱና በንግስቲቱ ዙሪያ የነበሩ ሰዎችን አጥምቆ አስተምሮ ስርዓተ ጥምቀትን አስተምሮ እሱን የመጀመሪያ ነው በኢትዮጵያ ደረጃ። አሁን ባለን ወዳለንበት ደረጃ ስንመጣ ደግሞ ጥምቀት ከዚያ ጊዜ ጀምሮ አሁን የአደባባይ በዓል ሆኖ እየተከበረ ይገኛል። ከአደባባይ በዓል ባሻገር ደግሞ በተባበሩት መንግስት የትምህርትና ሳይንስ የባህል ተቋም ወይ ደግሞ ዩኔስኮ የሚባለው በዛ ደረጃ ላይ ተመዝግቦ የማይዳሰስ ቅርስ ላይ 2012 የእኛ ጥምቀት በ2012 ዓመተ ምህረት ከማይዳሰሱ ቅርሶች መካከል አንዱ በዓለ ጥምቀት ተመዝግቦ እናገኘዋለን። ይኸውን የአደባባይ በዓል ሆኖ ዓለም አቀፍ እውቅና ያለው ቅርስ ሆኗል ማለት ነው። አደባባይ በዓሉ እንደዚህ ሆኖ ሊመጣ የቻለው ደግሞ
አንዳንድ ንግስታት ያስቀምጧቸውን አንዳንድ ነገሮች እናንሳ። ለምሳሌ በአጼ ገብረ መስቀል ዘመነ መንግስት 530 ዓመተ ምህረት አካባቢ ማለት ነው የባለ ጥምቀት የአደባባይ በዓል ሆኖ እንዲከበር ተወስኗል። አጼ ገብረ መስቀል ንጉስ አጼ ገብረ መስቀል ይሄንን አዋጅ አድርገዋል። እንቀጥል ቅዱስ ላሊበላ። ቅዱስ ላሊበላ ደግሞ በዘመኑ እንደዚህ ቅዱስ ላሊበላ ደግሞ በዘመኑ በአጼ ገብረ መስቀል በተናጠል ነበር የሚከበረው። አደባባይ ይወጣሉ ግን በተናጠል ሆኖ ነው የሚያከብሩት። አሁን ለምሳሌ 5-6 ታቦታት እኔ ባለውበት ደብር አሁን ወደ 6 ታቦታት በብቂላ ላይ ነው በዓሉ የሚከበረው። አሁን እነዚህ አንድ ላይ ሆኖ እንዲከበሩ ከመቼ ነው የጀመረው ስንል ከአጼ ላሊበላ ዘመን ነው የጀመረው። ቅዱስ ላሊበላ ደግሞ በዘመኑ ከአጼ ገብረ መስቀል አሻሽሎ ምን አድርጎታል በተናጠል አንድ በአንድ ያከብሩ የነበሩትን በጋራ ሆኖ እንዲያከብሩና ወደ አደባባይ እንዲወጣ አድርጎታል። አሁንም በጣም ተሻሽሏል። አሁን ደግሞ ከዚህ ደግሞ ተሻሽሎ በአጼ ዘርዓ ያዕቆብ ዘመን ደግሞ እጅግ ስመጥር ሆኖ ደግሞ አጼ ዘርዓ ያዕቆብ ዘመን ደግሞ በጣም የተሻለ ሆኖ እንዲከበር አድርጎታል። በአጼ ዘርዓ ያዕቆብ ደግሞ ምንድነው የሆነው ታቦታቱ ከመንበረ ክብራቸው ወጥተው አሁን ያለው ጥር 10 ቀን ወጥተው ጥር 11 ቀን እንዲመለሱ ያደረጉት ደግሞ አጼ ዘርዓ ያዕቆብ ትልቅ አዋጅ አውጀው ሌሎችንም ስርዓቶችም ጭምር አድርገው በሳቸው ዘመን ደግሞ ይህንን አዋጅ ተደርጎ ስርዓተ ጥምቀቱ እንዲከበር ተደርጓል። በአጼ ናዖድ ዘመንም እንደዚሁ ተደርጓል ይህንን ስርዓት። ስለዚህ በቤተ ክርስቲያናችን ስርዓተ ጥምቀት ቀደም ካሉ አባቶቻችን ጀምሮ እንዲህ እየተከበረ ሃይማኖታዊ በዓሉ ሃይማኖታዊ እሴቱ ሳይጠፋ የቤተ ክርስቲያናችን ባህል ዘይ ወዝ የቤተ ክርስቲያን ይትባህል የቤተ ክርስቲያን ስርዓት ጠብቆ እስከዛሬ ድረስ እየተከበረ ይገኛል። ዛሬም ያከበረን እንገኛለን ማለት ነው። ጥምቀት ክብረ በዓል እንዴት ይከበራል? ጥምቀትስ መከበሩ ጥቅሙ ምንድነው የሚለው ሐሳብ ማሳ። እሺ ጥሩ ጥያቄ ነው። ጥምቀት ለምን ይከበራል የሚለውን ከማየታችን በፊት የጥምቀት መነሻውን ብንመለከት ጥሩ ነው። ምክንያቱ ጥምቀት በክርስቲያናችን ከሚከበሩ አበይት በዓላት አንዱ በዓል ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በቤተክርስቲያናችን ንዑሳን በዓላትና አበይት በዓላት የሚባሉ አሉ። ጥምቀት ከአበይት በዓላት መካከል ነው። 18 ናቸው። በነገራችን ላይ በዓላቶቹ 18 ናቸው። 9ኙ አበይት በዓላት ይባላሉ፣ 9ኙ ደግሞ ንዑሳን በዓላት ይባላሉ። ከአበይት በዓላቶች መካከል አንዱ አሁን ያለ ዛሬ ያከበርን ያለ ነው የጥምቀት በዓል ነው። ይሄ ጥምቀት በዓል ደግሞ ከአበይት በዓላት መካከል ሶስተኛ ነው። አንደኛውን የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ጽንሰቱ ነው። መጋቢት 29 ቀን ቅዱስ ገብርኤል ከሰማይ ተልኮ ወደ ቅድስት ድንግል ማርያም መጥቶ አካላዊ ወልድ ቃል ኢየሱስ ክርስቶስ በማኅፀንሽ ያድራል ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ይሆናል የሚለውን ቃል ጽንሰት ለተጽንስ የትስብእት በዓል ትስብእት ብለን የምናከብረው እሱ የመጀመሪያ ትልቁ በዓል ነው። የድህነት መሰረትም እሱ ነው። ቀጥለን የምናከብረው በዓል ደግሞ ምንድነው? አሁን ባለፈው ሳምንት ያከበርነው የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደት ነው። ሰው ሁሉ ይወለዳል። ምናልባት ደስታ የሚሰጠው ለእናት ለአባቱ ወይም ለጎረቤት ለዘመድ ነው። የክርስቶስ መወለድ ግን ለዓለም ሁሉ ቤዛና ለዓለም ሁሉ ደስታ ነው። ና የክርስቶስ ልደት ለዓለም ሁሉ ቤዛ ደስታ የሆነ ልደት ስለሆነ እሱን በሁለተኛ ደረጃ እናከብረዋለን። አብይ በዓል ነው። እንዳውም ርዕሰ ኩሉን በዓላት ነው የሚባለው ልደት እና ትልቁ በዓል ልደት ነው ሁለተኛ የሚሆነው። ሶስተኛው ደግሞ ዛሬ እያከበርን ያለ ነው የጥምቀት በዓል ነው። የጥምቀት በዓል በቤተ ክርስቲያናችን ሶስተኛው ከአበይት በዓላት አንዱ የሚከበረው ትልቁ በዓል ነው። ይህም ደግሞ የሚከበረው በየዓመቱ ጥር 11 ቀን ነው። ጥር 11 ቀን የምናከብረው በዓል ትልቁ በዓላችን የጥምቀት በዓል ይሆናል ማለት ነው። ሶስተኛ አብይ በዓል እና በዓለ ጥምቀት የምናከብርበት ምክንያት ብዙ ምክንያቶች አሉ። በዓለ ጥምቀት ከማክበራችን በፊት ግን ጥምቀት እንድናከብር ያደረገንና ለጥምቀት ክብር መነሻ ያደረገን ማን ነው ምንድን ነው የሚለውን እናንሳ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀትን ባያከብርልን ኖሮ ወይም እሱ ባይጠመቅ ኖሮ እኛ ጥምቀት አናከብርም።
ازي مجمريا بالبيتو باركو ستونال كزي تنستن بالت انكتن ناكبرال يا ايتيوبيا اورثوذكس توحد بيتا كريستيان مسرتوا كريستوس نو يا له كريستوس انداش يسراچو نغير يلم يا له كريستوس مسراو سرا ماينوراتن بالبيتو كريستوس مسرت نو كسو مسرتنت تنستن انيا ليلوچ سراوچن سرالن مسرتاچن كريستوس نو سلازي بالاتمكت يمناكبرو كريستوس منشانت ادرگن نو لذي دغبو يا قدوس ماتيوس وانجيل ميراف 3 قطر 13 لا يجمرن سنانب سلا بالاتمكتن يستمرنال قدوس يوحنس كريستوس كمتمقو بفيت ينسى اطمكت يا اطمق اندنبره قدوس ماتيوس زغبولنال مصحفو اندينا ميلو ያንጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛል አንተም ወደ እኔ ተመጣለህን ብሎ ይከለክለው ነበር። ይልና ኢየሱስም መልሶ አሁንስ ፍቀድልኝ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያንጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እዚህ ውስጥ ያሉ ሐሳቦች ምንድናቸው? ኢየሱስ ክርስቶስ ሊጠመቅ ወደ ዮሐንስ እንደሄደ ከገሊላ ወደ ዮሐንስ ሲሄድ ከገሊላ ወደ ዮርዳኖስ ነው። ዮሐንስ ያለው በዮርዳኖስ ነው። ክርስቶስ የነበረው ደግሞ ገሊላ ነው። ከገሊላ ወደ ዮሐንስ እንደሄደ ነው አሁን የሚነግረን። እዚህ ደግሞ የከበረው ምንድነው? ባለ ጥምቀት ነው። የመጀመሪያ ጊዜ ጥምቀት የተከበረው በዮርዳኖስ ነው። የመጀመሪያ ጥምቀት በሐዲስ ኪዳን መስራቹ ክርስቶስ ነው። ክርስቶስ በሐዲስ ኪዳን በሶስት ነገሮች ጥምቀትን መስርቶልናል። በተግባር ራሱ ባለቤቱ በእደ ዮሐንስ በማየ ዮርዳኖስ ተጠምቋል ክርስቶስ። ይሄ የተግባር ትምህርት ነው። ክርስቶስ ራሱ ባለቤቱ ስለተጠመቀ በተግባር ስላሳየን አርአያችን ስለሆነ እንይናከብራለን። ሁለተኛው የቅዱስ ማቴዎስ ወንጌል ምዕራፍ 28 ላይ የመጨረሻው ላይ ያለው ደግሞ ለቅዱሳን ደቀ መዛሙርቱ ያዘዛቸው ቃል አለ። ሁሌም እናውቀው ብዙ ጊዜ የሚጠቀስ ጥቅስ ነው። ይሄ ደግሞ የትእዛዝ መሆኑን ይነግረናል። ምዕራፍ 28 ቁጥር 19 እስከ 20 ያለው ነው። እንግዲህ ሂዱና አይዛብን ሁሉ በአብ በወልድና በመንፈስ ቅዱስም ያጠመቃችኋቸው ያዘዛችሁንም ሁሉ እንዲጠብቁ ያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ይሄው ሁለተኛ የትእዛዝ ትምህርት ነው። ጥምቀት በትእዛዝ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ያለው ለሐዋርያት ለቅዱሳን ሐዋርያት ኢየሱስ ክርስቶስ በትእዛዝ ወይም አዞ ትእዛዝ ሰጥቶ እንዲያድርጉ ብሎ ያስተማረበት ነው። ሶስተኛው በትምህርት ነው። ይህን ደግሞ ለኒቆዲሞስ ነው። ኢየሱስ ክርስቶስ ለኒቆዲሞስ ያስተማረው ነው። ለኒቆዲሞስ እንዲህ ብሎታል። ኒቆዲሞስ የአይሁድ መምህር የነበረ የፈሪሳዊ ሕግ አዋቂ የነበረ መምህር ነው። የቅዱስ ዮሐንስ ወንጌል ምዕራፍ 3 ላይ እንዲህ ይላል። ኡነት ኡነት ለሃለው ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ማለው ይላል። አሁን ይሄኛው ደግሞ የሚያስተምረን ኢየሱስ ክርስቶስ ለኒቆዲሞስ በትምህርት እንደነገረው ነው። ለምንድን ነው ኢየሱስ ክርስቶስ የተጠመቀው? ያው ትንቢቱ ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳም ከልጅ ልጅ ተወልጄ አድናለሁ ባለው መሰረት ተወልዶ አድኖናል። መጠመቁ ስለምንድን ነው? አያይዘው ደግሞ ከዚሁ ጋር ቢመልሱልኝ ልጅነትን ከማግኘት በአብስም በወልድስም እያጠመቃችሁ ደቀ መዛሙርት አድርጓቸው ሲል ያላመኑትን አህዛብን ነው እንዲያምኑ ጌታችን አጥምቋቸው ብሎ ለደቀ መዛሙርቱ ትእዛዙን የሰጠው በትምህርት ሲያስተምርና በ40ና በ80 ቀን ተጠምቀው ልጅነትን ከማግኘት ጋራ ልዩነቱን እስቲ ያነጻጽሩልኝ። መልካም ጥሩ ጥያቄ ነው። ቀዳማዊ አዳም ከሰባቱ ግብራት የተፈጠረ ነው። ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ የተፈጠረ ፍጡር ነው። ዳግማዊ አዳም ኢየሱስ ክርስቶስ ግን ያልተፈጠረ የተወለደ ነው። ቀዳማዊ አዳም ቀድሞ በድሏል። ከእግዚአብሔር ጋር ተጣልቷል። ከገነቱ ወጥቷል። እግዚአብሔርን አጥቷል። ከሕገ እግዚአብሔር ጥሶ ወጥቷል። ኦሪት ዘፍጥረት ምዕራፍ 3 ላይ ያለው ታሪክ ሁሉ ይነግረናል። ገነትን ያህል ቦታ እግዚአብሔርን ያህል አምላክ አጥቶ ወጥቷል። ስለዚህ ከዚህ ከወጣ በኋላ በኃጢአት በቁራኝነት በደዌያ ተይዞ ይኖር ስለነበረ
የዚህ ኃጢአት የዚህ ደዌ የሚመጨረሻው ደህነት ሰጭ ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ስለነበረ በጊዜው ጊዜ መወለድ ስላለበት ኢየሱስ ክርስቶስ ከቅድስት ድንግል ማርያም የገላትያ ምዕራፍ 4 ላይ እንደሚነግረን ጊዜው በደረሰ ጊዜ ኢየሱስ ክርስቶስ ተወልዷል። አባታችን አዳም ያጠፋውን ጥፋት ለማራ ክርስቶስ ተወልዷል። ክርስቶስ ሲወለድ ዓለም ድህነት አግኝቷል። የዓለሙን ድህነት ለማግኘት የአዳም የዕዳ ደብዳቤ መሰረዝ ነበረበት። የአዳም የዕዳ ደብዳቤ ምንድነው? ስንል አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ባሪያ ተገዥ ነው፣ ሔዋን የዲያብሎስ ባሪያ አገልጋይ ተገዥ ናት ብሎ አስፈርሞ ሰነድ አስፈርሞ በእምነሩ ከአጽፎ አስፈርሞ ደብዳቤያቸውን በዮርዳኖስ ቀብሮት ነበር። ይሄ የዕዳ ደብዳቤ ነው። አንዱ በሲኦል አንዱ በዮርዳኖስ ቀብሮት ነበር። ኢየሱስ ክርስቶስ ይህንን የዕዳ ደብዳቤ ለመቅደድ መጠመቅ አስፈልጎታል። የተጠመቀው ደግሞ በዮርዳኖስ ነው። በ30 ዓመት የተጠመቀበት ምክንያት የአዳም ልጅነት ለማስመለስና ካፋ ለማድረግ ነው። የ30 ዓመት ጎልማሳ ሆኖ ተፈጥሮ ነበር አባታችን አዳም። ያችን ልጅነቱን ለማካስ ለማስመለስ ካሳ ለማድረግ ኢየሱስ ክርስቶስ በ30 ዓመቱ ተጠምቋል። የአዳምን ልጅነት ለማስመለስ ነው በ30 ዓመት የተጠመቀው። የኛ ባርባና በ80 ለምን ሆነ ከዚህ ጋር ይገናኛል አይገናኝም የሚለው ቀድሞ አባታችን አዳም እንደ ተፈጠረ 40 ቀን ነው ወደ ገነት የገባው። ልክኛም ተሰሎተ መልክ የሚፈጸምብን ወይም አንድ ሰው ከጽንስ በኋላ በዚህ አጋጣሚ ሰው ከ40 ቀን በኋላ መልክ ይሳላል። የወንድና የሴት የተፈጠረ ጉዳይ ስለሆነ ሁለቱ ተራኮ ባደረጉበት ጊዜ ጽንስ የሚፈጠር ከሆነ ከ40 ቀን በኋላ የሰው ልጅ መልክ የስላሴ መልክ ይሳልበታል። ተሰሎተ መልክ ይባላል። የስላሴ መልክ ስለሚሳልበት ከ40 ቀን በኋላ ሰው በማህፀኑ ሰው ነው፣ ፈሳሽ አይደለም የሚሆነው፣ ሰው ነው የሚሆነው። አዳም አባታችን በተፈጠረ በ40 ቀኑ ቅዱሳን መላእክት ወደ ገነት አስገብተውታል። እኛ ደግሞ በ40 ቀናችን ክርስትና ጥምቀት ሔዋንን በዛ በ80 ቀን ማለት ነው በ40 ቀናችን ልጅነት የምናገኝበት ትልቁ ምክንያት የአዳም የአባታችን ወደ ገነት የገባበትን መነሻ አድርገን እኛ ራሳችን ወደ ቀደመ ክብራችን የተመለስንበት ቀናችን መሆኑን ለማዘከርና ለማጠየቅ። ኢየሱስ ክርስቶስ የተጠመቀው በ30 ዓመቱ ነውና ለአራያ ለተምሳሌት ከሆነ በ30 ዓመት መጠመቅ እንዳለባቸው ይገልጻሉና ከዚህ ጋር ተያይዞ የሚነሱ ወይ ደግሞ ቤተክርስቲያን ለዚህ የምትመለሰው ምላሽ ካለ አያይዞ ቢመልሱልኝ። እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ውስጥ ነው ያለነው። በስርዓታችንና በትውፊታችን በድርጉማችን የምንመረው አሁን የኛ ቤተክርስቲያን መጻሕፍት ምን ይላሉ፣ አባቶቻችን ምን ይላሉ የሚለውን ነው ማየት ያለብን። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌላ ጋር ማነጻጸሩ ተገቢ አይደለም ብዬ ነው የማምነው። እሷ ቀዳሚት ነች። እንደ ቀዳሚያዊነቷ የተዋሕዶ ቤተክርስቲያናችን ከኢየሱስ ክርስቶስ ያገኘችውን ትምህርት ነው ያላት ብለን የምናምነው። ይህንን ያላት ከሌላ ጋር አናነጻጽርም። ለምን እናነጻጽራለን? ስለዚህ የኛ ቤተክርስቲያን መጽሐፍ ምን ይላል ወደሚለው ብንሄድ የተሻለ ነው። የኛ ቤተክርስቲያን መጽሐፈ ኩፋሌ ብናነብ፣ የስርዓት መጽሐፍቶቻችን ብናነብ፣ ስርዓተ ቤተክርስቲያናችን ፍትሐ ነገሥታችን ብናነብ ምንድን ነው የሚለን? ወንድ ልጅ በተወለደ በ40 ቀኑ እንዲጠመቅ ያሳል። ሴት ልጅ በተወለደች በ80 ቀኗ እንድትጠመቅ ዳግም ከክርስቶስ እንድትወለድ ከማህፀነ ዮርዳኖስ ከአብራ ከመንፈስ ቅዱስ እንድትወለድ ቤተክርስቲያናችን መጽሐፍቶቿ ያዛሉ። የእኛ የቤተክርስቲያናችን የምንጠቀምባቸው መመሪያዎቻችን ሶስት ናቸው። አንደኛው ዶግማ ነው፣ የማይቀየር የማይለወጥ የማይከለስ ነው። እነከሌ ተሰብስበው የማይቀይሩት ነው። እነገሌ ተሰብስበው የማይቀንሱት የማይጨምሩት ነው። ይሄ የኛ መሰረተ ሃይማኖት ይባላል። ይሄ እንዳውም ይሄ ዶግማ የሚለው ቃል የግሪክኛ ነው። ወደኛ ወደ ራሳችን እናምጣው ካለን መሰረተ ሃይማኖት፣ የሃይማኖት መሰረት ማለት ነው። ሁለተኛው ቀኖና ነው። ይሄ ደግሞ ያው ይሄም ካኖናይዜሽን የሚባለው ነው። ይሄም ምንድነው የሚባለው? ስርዓት ማለት ነው። ይሄም ስርዓት አለ።
يقدم يمجمر مسرات هيمانات عالد كتر دمو يهيمانو سرعت عالد مسرات سرعت عالد سوستن يو دمو توفيت كدوس يونو توفيت عالد كبب بلوش كباتو تشاچن ورد سي وارد يمتا بيارتيانا تشين النزينا تشو ممريوا تشو كالنزي ويشار اللج كالنات عباتي من الودو يسقا قزوف لدتني ميتاجني يا كما هيتان يوردانوس كابراك منفس كدوس يمن الولدو يهي ريكيك لدت ميتاي منفس هاي لدتني كسلاسانيو غارا ايغنن كريستوس انيا مكفل ينبربن هولو مكفل مانچل مهوناچن اوقو املاكاچن بهنيا تگبتو سلكفللن داغماوي ادم مبالو لزيانو لمن تتمكه يميلون تقللنا درگونا اندنيا رياچن سلوونه نو ولتنيا لقدسو تماينه وها اندي قدس نو ثوستنياو دگمو ميستر طمقتن لبغولا لماسردات تلك ميستر طمقت تلك ميستر مهونو كريستوس እንዲ ነግረን ስለፈለገና በፍጡራን ሳይሆን በፈጣሪ መጀመሩ የሐድስ ኪዳን መስራች ኢየሱስ ክርስቶስ መሆኑን ለመግለጥ መልካም እና መሰግናለን ሰፊ ማብራሪያ ነው ያደረጉልን መምህር ጥምቀት ሲከበር ያው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታቦታት ወደ ታቦት ማደሪያ የሚሄዱት ለምንድን ነው ይሄኛው ስርዓት ያስፈልገው የሚለውን እስቲ እንመልከት ጥሩ ጥያቄ ነው مهي من نشاتين كريستوس نو إيسوس كريستوس كغليلا ودى يوردانو سيطال كغليلا عوراجا ودى يوردانو سيطال غليلا بيدة كريستيان نج يوردانو ستقمو راسوا بحيرة تنكات نج مساليو نو منكرش غليلا بيدة كريستيان نو من مسلات تابوتاتو كغليلا نوار لمي متوت مالتي كبيدة كريستيان لمي متوت كبيدة كريستيان ودى بحيرة تنكات نمي يدوت سلازي ታቦታቱ ከገሊ ከባህረ ወደ ባህረ ጥምቀት ሄዱ ገሊላ በቤተ ክርስቲያን መሰላላታል ታቦቱ ኢየሱስ ክርስቶስ ነው ዮርዳኖስ ባህር ነች ከገሊላ ወደ ዮርዳኖስ መሄድ ምንድነው ስንል ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መሄዱን ታቦታቱ ከቤተ ክርስቲያን ወደ ባህረ ጥምቀት መሄዳቸውን የሚያመለክተው ይሄንን ደግሞ ኢየሱስ ክርስቶስ ወደ ዮርዳኖስ ሲሄድ ዮርዳኖስ ያለው ዮሐንስ ነው ይሄ ለአብነት ላስተምሮ ነው አንደኛው ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መሄዱ ስርዓተ ጥምቀትን ስትፈጽሙ ስርዓተ ጥምቀትን ስትፈጽሙ ሁላችሁም ወደ አጥማቂው ሂዱ እንጂ አጥማቂ ወደ እናንተ አይምጣ ለማለት ነው ሐሳቡ ግልጽ ለማድረግ ስርዓተ ጥምቀት ሲፈጸም እኔ ሀብታም ስለሆንኩኝ እኔ ንጉስ ስለሆንኩኝ እኒ ያለኝ ሰው ስለሆንኩኝ ታዋቂ ሰው ስለሆንኩኝ እቤት የመጣችሁ ካህናት አጥምቁኝ ቤት የመጣችሁ ይሄን ስርዓት ፈጽሙልኝ ብለው የሚያስቡ የሚናገሩ ሰዎች እንዳይነሱ ስርዓት ለመፈጸም ነው ይሄ እያንዳንዱ ተጠማቂ ቤተ ክርስቲያን ሄዶ እንዲጠመቅ ክርስቶስ ስርዓት ማድረጉ ነው ተጠማቂዎች ወደ አጥማቂው እንዲሄዱ ያደረገበት አንዱ ምክንያት ነው ታቦታቱ ከቤተ ክርስቲያን ከመንበረ ክብራቸው ወደ ባህረ ጥምቀት ለምን ይሄዳሉ ስንል ኢየሱስ ክርስቶስ ከገሊላ ወደ ዮሐንስ ለመሄዱ ምሳሌ ነው አንድ ሁለተኛው ኢየሱስ ክርስቶስ ከሰማይ ዝፋኑ ከመንበረ ክብሩ ከባህረ አባቱ ከአብ ሳይለይ ለትህትና መምጣቱ የሚገልጥልን ስንጠቀልለው የሚያሳየን ቤተ ክርስቲያን በየአመቱ ክርስቶስ የክርስቶስን ጥምቀት ስታከብር ታቦታቱን ይዛ ወደ ባህረ ዮርዳኖስ ትሄዳለች ኢየሱስ ክርስቶስ ከገሊላ ወደ ዮሐንስ ለመሄዱ ምሳሌ ነው መልካም ከዚህ ጋር አያይዘው ቢመለሱልኝ በየአመቱ በቅዱሳን ይከበራሉ ክብረ በዓላቸው መታሰቢያ ተደርጎ ማለት ነውና ታቦት ከባታቸው ወጥተው ወደ ውጪ የንግስ ክብረ በዓልን መመናን በተሰበሰቡበት ይከብራልና ያ ምክንያት ምንድን ነው ከጥምቀት ጋር የሚያያዝ ነገር አለው ወይ ጥሩ ጥያቄ ነው ምናልባት ከዚህ ጋር የሚያገናኘው የታቦታቱ ጉዳይ ነው ታቦት በመውጣቱ የሚያገናኘው እሱን እንመልከት በትንቢተ ኢሳይያስ የተጻፈ አንድ ቃል አለ አሁን ላልነው ኢየሱስ ክርስቶስ ለቅዱሳኑ የገባላቸው ቃል ኪዳን አለ እሱን እንመልከት በቤቴና በቅጥሬ ለዘላለም መታሰቢያ የሚሆን እሰጣቸዋለሁ ብሎ ኢየሱስ ክርስቶስ
ቃል ኪዳን ይገባላቸው ቅዱሳን አሉ። ምን ነገሰበትስ ምክንያት ምንድን ነው የሚለውን አያይዘን ብንመለከት ትንቢተ ኢሳይያስ ላይ ምዕራፍ 56 ቁጥር 5 ላይ እንዲህ የሚል ቃል እናገኛለን። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። የማይጠፋ የዘላለም ስም እሰጣቸዋለሁ የሚል ኃይለ ቃል እናገኛለን። እዚህ ላይ የምናገኘው ኢየሱስ ክርስቶስ ለደቀ መዛሙርቱ ለአገልጋዮቹ ለቅዱሳኑ የገባላቸው ቃል በቃል ኪዳናቸው መሰረት ደግሞ ቤተክርስቲያን ቃል ኪዳናቸውን ጠብቃ ታከብራለች። ታቦት አንደኛ በንግስ ቀን ነው የሚወጣው፣ ሁለተኛ በዚህ በጥምቀት ነው የሚወጣው። ጥምቀት አብይ በዓል ነው። የቅዱሳኑ በዓል ደግሞ የንግስ በዓል ነው። የንግስ በዓል ማለት የልደታቸው በዓለ ረፍታቸው ፍልሰታቸው ነው የምናከብረው። አሁን ለምሳሌ ያንዱን ቅዱስ ብንወስድ የተወለደበት እለቱና ከብራል፣ ሁለተኛ ደግሞ ያረፈበት እለቱና ከብራል፣ ሶስተኛ የቃል ኪዳን ቃል ኪዳን የተሰጠበት ቀንና ከብራል፣ አራተኛ ፍልሰቱ የፈለሰበት አጽሙ ካንድ ቦታ ወዳን ቦታ የፈለሰበትና ከብራል። እነዚህን ሁሉ ታቦታውተን ነው የምናከብረው። ታቦታውተን የምናከብርበት ምክንያት ምንድነው? ኢየሱስ ክርስቶስ በሰማቸው ጽላት እንዲቀረጽላቸው መታሰቢያ እንዲኖራቸው የማይጠፋ ስም እንዲኖራቸው ቃል ኪዳን ገብቶላቸዋል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ ያለው ቀደም ያልኩሽ ቃል አለ። በዛ ምክንያት እናከብራቸዋለን። እነሱም እናከብርበት ቃል ኪዳን ስለተሰጣቸው ነው። ከቃል ኪዳናቸው ምን እናገኛለን? ታቦታቸው ሲወጣ ህዝቡን ይባርካል። ከመንበረ ክብሩ ጀምሮ እስከ ባህረ ጥምቀት ማደሪያ ድረስ ሰፈሩ መንደሩ በሙሉ ይባረካል። ስለዚህ የእግዚአብሔር ታቦት በሰፈራችሁ ሲወጣ ይላል ኢያሱ ላይ ስናነብ ወጣቹ አጅቡ ነው የሚለው። ሰውአን ወጥ የሚያጅበት ልቅ ምክንያት ታው ዝም ብሎ ስለማይወጣ ነው። ታውት የሚወጣው በነገራችን ላይ ለቡራኬ ነው። ህዝብን ለመባረክ ሀገር ለመቀደስ ይወጣል ታውት። ከዚህ ውጪ ታው ዝም ብሎ አይወጣ። ሁለተኛ ደግሞ ችግር ሲሆን፣ ረሃብ ሲሆን፣ ጦርነት ሲሆን፣ አጸባ ሲሆን፣ መከራ ሲበዛ ለምህላ አባቶቻችን ታውት ይዘው ወጥተው እግዚአብሔርን ይለምናሉ ይማጸናሉ። ጦርነት ሲሆን ለምሳሌ በአጼ ምኒልክ ዘመን ጣሊያን በመጣበት ጊዜ ታቦተ ጊዮርጊስ ሲዋር ላይ ወጡት ድል ያደረጉት በዚያ ታቦት አይደለ? ስለዚህ ታቦት ድል ማድረጊያችን ነው። ታቦት ክብራችን ነው። አሁን ጥምቀት ላይ ይዘነው የምንወጣው ታቦት የቅዱሳን ታቦት ነው። በቅዱሳኑ ስም የተሰየመ የታቦቱን ይዘነው የምንወጣው እና የቅዱሳን በረከት ለማግኘት የቃል ኪዳናቸውን መታሰቢያ ያሰብን በረከት ለማግኘት ነው ታቦቱን በንግስ በዓለም ጭምር የምናወጣው። መልካም። ሌላው ጥምቀት በሚከበርበት ቀን ካህናት ያንን ስርዓት ይፈጻማሉ እና ሁሉም ሰው መጠመቅ አለበት ወይ? እንዴት ነው ጥምቀት ስርዓቱስ መካሄድ ያለበት? የሚካሄደው እንዴት ነው? ቤተክርስቲያን እንዴት ነው ታስተምረው? ይሄን ስርዓተ ጥምቀቱን በተመለከተ በመጀመሪያ የሚደርሱ የቅዱስ ያሬድ ደረሳቸው አባቶቻችን የሚያደርሷቸው ስርዓቶች አሉ። ከስርዓቶች መካከል አንዱ ፍሬ ቅዳሴ ሳንደር ስርዓተ ቅዳሴ ነው የምናደርሰው። በዚህ አጋጣሚ ስርዓተ ቅዳሴ አንዱ ለጥምቀት ነው የሚደርሰው፣ ሁለተኛው ለፍታት ነው የሚደርሰው ስርዓተ ቅዳሴ። እና ፍሬ ቅዳሴና ስርዓተ ቅዳሴ የሚባል አለ በቤተ ክርስቲያናችን። በቅዳሴ ላይ አንዱ ቅዳሴ ፍሬ ቅዳሴና ስርዓተ ቅዳሴ ሶስት ክፍል ነው ያለው። ዋናው ግን ከፍሬ ቅዳሴ በታች ያሉ ሁለት ክፍሎች ናቸው። ሶስተኛው ክፍል ፍሬ ቅዳሴ ነው። እና የስርዓተ ቅዳሴውን ስንመለከት አሁን እኛ ስርዓተ ቅዳሴው ይደርሳል፣ ጸሎተ አኮቴት ይደርሳል። ከጸሎተ አኮቴቱ በኋላ ነው ስርዓተ ጥምቀቱ የሚፈጸመው። ይህንን ስርዓተ ጥምቀት ሁሉም ሰው መጠመቅ አለበት ወይ የሚለው፣ አዎ ሁሉም ሰው መጠመቅ አለበት። ግን ምን አይነት ጥምቀት ነው ይሄ? ነው ይሄ የበረከት ጥምቀት ነው፣ የልጅነት ጥምቀት አይደለም። የልጅነት ጥምቀት ራሱን የቻለ ነው። ያ የልጅነት ጥምቀት ሲኖረው ቅባሜሮን ያስፈልገዋል። ይህ አሁን ቅባሜሮን አያስፈልገውም፣ የበረከት ጥምቀት ስለሆነ። ስለዚህ ሁሉም የቻለ ሰው ሁሉም ቢጠመቅና ሁሉም ቢረጭ ይበረታል፣ በረከት ያገኛል። በህመም ምክንያት ሰዎች ላይ ደርሱ ይችላሉ በተለያየ ምክንያት እና ከዛ አንጻር የቻለ ሰው ቢጠመቅ በረከት የሚያገኝበት ነው። የልጅነት ጥምቀት እንዳልሆነ ግን አድማጭ ተመልካቾቻችን ግልጽ ማድረግ ያስፈልጋልና ልብ ማለት አስፈላጊ ነው። መልካም፣ እናመሰግናለን መምህር።
ተመልካቾቻችን ይህ ዘውትር ቀዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው ምራ ገብራችን ነው። ጥያቄያችንን እንቀጥላለን። በጥምቀት ወቅት የሚደረጉ ጨዋታዎች እንደ ቤተክርስቲያን ስርዓት እንዴት ይገለጻል? ቤተክርስቲያን የምትፈቅዳቸው እንዳልሆኑ በዛ ቦታ ላይ ይታወቃልና የቤተክርስቲያን ስርዓት መፈጸም ሲኖርባቸው የተለያዩ ጨዋታዎች ሲደረጉ እንመለከታለንና እነዛ ነገሮች ቤተክርስቲያን እንዴት ተመለከታቸዋለች? ብዙ አሉታዊ ነገሮች አሉ። እኔ የመንፈሳዊ እሴቶችን ላንሳ። መንፈሳዊ በዓል የሚባለው መንፈሳዊ ይዘት ካለቀቀን መንፈሳዊ ይዘት የማይለቀቅ ከሆነ መንፈሳዊ በዓል ነው። መንፈሳዊ በዓል ደግሞ የሚከበረው በመንፈሳዊነት ብቻ ነው። ምናልባት በመንፈሳዊነት ውስጥ መብላት መጠጣት ይቻላል ወይ? ስርዓት ባለው አግባብ ባለው መብላት ይቻላል። ለምሳሌ የበዓለ ጥምቀት ዝክር ዘክሮ ዝክር መቀበስ ይሄ ኃጢአት ወንጌልም አይደለም። ግን ከበዓሉ ጋር በዓሉን አስተካክሎ የሚታዩ ጉዳዮች ምንድናቸው? ስነል ግን ለበዓሉ የማይመጥኑ ናቸው። በዓሉን የማይገልጹ ናቸው። በዓሉ የማይገልጹ ከበዓል ጋር አብሮ የሚከበሩ የበዓሉ ስራ አካል አይደሉም። በዓለ ጥምቀት እንዴት ነው የሚከበረው? በምስጋና፣ በመዝሙር፣ ሰንበት ትምህርት ቤቶች በመዝሙር፣ የተለያየ ማህበራት በመዝሙር፣ ሊቃውንት መምህራን በዝማሬ በመዝሙር፣ በቅዱስ ያሬድ ወረብ ዝማሬ ነው የሚከበረው። በዓል የምናውቀው እና በዓል የሚከበረው በዚህ ደረጃ ነው። ከዚህ ውጭ አልፎ ግን በሌላ የሚከበር በዓል የለንም በቤተክርስቲያናችን። ለምሳሌ ግን ጥምቀት ላይ ምን እናያለን? ዘፈን እናያለን። ሰንበት ትምህርት ቤቱ መዝሙር አጥንቶ መዝሙር ያቀርባሉ። ሊቃውንት ደግሞ የተማሩትን የለፉበትን ያሬዳዊ ዜማ እሱን ያሰሙናል። ወረደ ወልድ ብለው እስከ ሀዲጎተ ሰዓት ድረስ ይሁላ ያሰሙናል ሊቃውንቱ። አሁን ይሄላ የሚሆነው ምንድነው? የሊቃውንቱ የራሳቸው የቅዱስ ያሬድ ዜማ ስላላቸው ነው። ወደ ዘፈን የሚለውን ብሰወስደው ለታቦቱ ክብር ይሆንልኛል ብለው ቃላቸውን አውጥተው ግጥም ገጥመው የሚያዜሙ ሰዎች አሉ። አሁን ይሄ ከባህል ጋር የመጣ ነው። ለታቦት ክብር የሚሰጣሉ እናቶችም አባቶችም አይተሽ ከሆነ አሁን ይሄ ከቤተክርስቲያን ጋር ይቃረናል አይቃረንም? ሐሳቡ ምንድነው? ለታቦት ክብር የሚሰጥ ነው። ስለዚህ መልካም ነው። ይሄ ግን የነሱ ዘፈን የነሱ ግጥም ሌላን የሚያወድስ ሌላ አካል የሚያይ ሌላ ጉዳይ እንትን የሚል ከሆነ ይሄ ከዘፈንነቱ በዘፈንነት ተረጋግጦ ይሄ ዘፈን ዓለማዊ ነው እንላለን። ይሄኛውን ግን በሚችሉት ምስጋና ስለሆነ ጥምቀት ላይ ከመናያቸው አንዱ ይሄ መልካም ነገር ነው። መልካም ነው። ሁለተኛ ደግሞ ባህል ያደባባይ ባህል ስለሆነ ባህል አለ። የተለያዩ ሰዎች ከተለያዩ አካባቢ ስለሚመጡ ያለባበስ ባህል አላቸው። ሌላ ነገር ባህል አላቸው። ግን በአጠቃላይ ምንድነው መሆን ያለበት? እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስንል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓት በጠበቀ መልኩ ነው መከበር ያለበት። ባለቤቷ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነች። እሷ ደግሞ የምትፈቅደው ቤተክርስቲያኒቱ የምትፈቅደው አለባበስ አለ፣ አዘማመር ምስጋና አለ፣ አቀራረብ አነጋገር አለ። ስለዚህ በስርዓቱ በጠበቀ ቢሆን የተሻለ ነው እና መንፈሳዊ በዓል ስናከብር በመንፈሳዊ ይዘት እንጂ ከመንፈሳዊ ይዘታ በለቀቀ ከሆነ ልክ አይመጣም። እና አንዳንድ የምናያቸው ስህተቶች ናቸው እንጂ ልክ አይደሉም ለማለት ፈልጌ ነው። ተገቢ ያልሆኑትን ችግሮች ያው በተለይ በጃል ሜዳ ያው በቅርበት ሄዳችሁ ያያችሁ ምእመናን ካላችሁ ታቦታት እዛ እየተከበሩ ስርዓት መዝሙራት እየተዘመሩ በጣም እላፊ የሆኑ ጨዋታዎች እዛ አካባቢ ላይ ይፈጸማሉና ተገቢ አይደለም። ያው ታቦትን ለማክበር ከሄድን ዘንድ እዛ ያለውን ስርዓት በጠበቀ መልኩ ተከትለን ስርዓቱን ማክበር እንዲሁም ደግሞ ታቦታቱን ማክበር ይገባል የሚለው የመጨረሻው መልእክታችን ነው። መምህር በመጨረሻ ሀሳብ ካሉት በዛው ያስተላልፉልንና እናጠቃለን። እሺ፣ አመሰግናለሁ። አድማጭ ተመልካቾቻችን በሀገር ውስጥም በሀገር ውጭም ያላችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች የሆናችሁ በሙሉ
እንኳን ለጌታችን ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ለ2016 ዓመተ ምሕረት የጥምቀት በዓል በሰላም አደረሰና አደረሳችሁ ለማለት ወዳለሁ። በያላችሁበት ሁሉ የእግዚአብሔር ሰላም እንዲበዛላችሁ ምኞቴ ነው የሚሆነው። ምንድነው በዚህ ማስተላልፈው ጥምቀት የትህትና ቀን ነው። ጥምቀት የሰላም ቀን ነው። ክርስቶስ ወደዚህ ሲመጣ ትህትና ነው ያሳየን። ስለዚህ የትህትና ቀናችን መሆን ማወቅ አለብን። ኢየሱስ ክርስቶስ ለአራያ ለአብነት የመጣ መሆኑን እኛ ሙላችን ለእያንዳንዱ አራያ አብነት መሆን መቻል እንዳለብን የሚያስተምረን። ሌላው ጥምቀት በጥምቀት ላይ ጽድቅ ተፈጽሟልና እኛም ጽድቅ መፈጸም እንዳለብን ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ ጽድቅ ሊፈጸም በተወው ጽድቅ መፈጸም አለብን ነው ያለውና ኢየሱስ ክርስቶስ ለዮሐንስ እኛም ጽድቅ መፈጸም አለብን። ጽድቅ ማለት እውነት ማለትና ከእውነት ጋር መቆም አለብን፣ ጽድቅ መፈጸም አለብን። ለትህትና ነው የመጣው ኢየሱስ ክርስቶስ። ትሁታን መሆን አለብን፣ በትህትናችን መታወቅ አለብን። በተለይ ኢትዮጵያውያን እንደ ቀደምቶቹ እንደ አባቶቻችን በትህትና መታወቅ አለብንና ኢየሱስ ክርስቶስ የዋህ ነኝ ብሎ እንደነገረን በየዋህነታችን መታወቅ አለብን። ይህንን ሁሉ ኢየሱስ ክርስቶስ በተግባር ላይ ያሳየን ስለመጣ ይህንን ማድረግ እንዳለብን እንደው መልእክቴ ቢሆን እላለሁኝና በመጨረሻ ደግሞ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 3 እስከ 8 ላይ ያስቀመጠው ቃል አለ። ኢየሱስ ክርስቶስ የተጠመቀው ኢየሱስ ክርስቶስ ለኛ መሆኑ ሲነግረን ሐዋርያው ቅዱስ ጳውሎስ በመጠመቃችን ያገኘናቸውና ምናገኛቸው ጉዳዮች አሉ። እነሱን ብናገኝ የተሻለ ነው ላለው ከክርስቶስ ጋራ መተባበር ነው። ከክርስቶስ ጋራ እንድንሆናለን ስንጠመቅ፣ ከክርስቶስ ትንሳኤ ጋር እንድንሆናለን ስንጠመቅ። ለኃጢአት ተገዝተን የነበርን ሰዎች የኃጢአት ሥጋ የተሻረልን ጊዜ ነው አሁን። የኃጢአት ሥራዎች ሁሉ የተወገዱን ጊዜ ነው አሁን። አሁን የጽድቅ ጊዜ ነው ያለን። ክርስቶስ በመጠመቁ ጽድቅ ነው የተፈጸመው። ኃጢአት ተወግዷል። የዕዳ ደብዳቤ ተቀዷል። የዕዳ ደብዳቤ ተሽሯል። ስለዚህ አሁን እኛ ብዙ የዕዳ ደብዳቤዎች አሉ። እነሱ መሻር አለባቸው። ዲያብሎስ በእብነ ሩካ ጽፎ አስቀምጦ ነበረ። አሁን ደግሞ በልባችን ጽፎብናል ብዬ አምናለሁ። በተለይ የዘረኝነት የዕዳ ደብዳቤ፣ የኃጢአት የዕዳ ደብዳቤ፣ የክፋት የዕዳ ደብዳቤ፣ የእርስ በርስ መጠላላት የዕዳ ደብዳቤ፣ እነዚህን ሁሉ ማስወገድ አለብን። የክፋት ደብዳቤ፣ የተንኮል ደብዳቤ፣ ያለ መግባባት ደብዳቤ፣ እነዚህ በሙሉ ተጽፈውብናል። ክርስቶስ የዕዳ ደብዳቤያችን በዮርዳኖስ እንደቀደደልን ሁሉ ዛሬ ደግሞ ሁላችን ኢትዮጵያውያን ከልባችን እነዚህ ዕዳዎች ሁሉ ቀደን መጣላል። ከዚያ በኋላ ጽድቅ መፈጸም እንችላለን። ትህትና ማድረግ እንችላለን። እነዚህ ሁሉ በሌሉበት ግን በእውነት ማድረግ አንችልም። አንድ የቅዱስ ማቴዎስ ወንጌል ማነው የመጽሐፍ ምሳሌ ላይ አንድ ቃል አለ በጣም የሚገርም ምዕራፍ 26 ቁጥር 23 ላይ ነው እንዲህ ይላል፣ ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደተለበጠ የሸክላ ዕቃ ነው ይላል። ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደተለበጠ የሸክላ ዕቃ ነው። በልባችን ክፋት ኖሮ በከንፈራችን መልካም ነው እሰየው ደግ ነው ጥሩ ነው ማለት ተገቢ አይደለም። ከጥምቀት ልጆች ያይጠበቅም። የጥምቀት ልጆች ሰላማውያን ናቸው። የጥምቀት ልጆች የበረከት ልጆች ናቸው። የጥምቀት ልጆች በረከት ያላቸው በረከትም የሚያድሉ ናቸው። በልባችን ልክ እንደ ሄሮድስ ክርስቶስ ወደ እኔ ይምጣ አሳዩኝ ሰግድለታለሁ ብሎ በከንፈሩ ተናግሯል። በልቡ ግን እገድለዋለሁ ነበር የሚለው። ልክ እንደዚሁ እኔን ፍግም ያርገኝ፣ እኔን ድፍት ልበልልሽ ብለን የምንናገር በከንፈራችን ዞር ብለን ደግሞ ድፍት ያርግሽ የምንል ከሆነ ይህንን ቃል እየከሰሰን ያለው በልባችን ክፋት ይዘን በከንፈራችን ጥሩ ጥሩ የምናገር ሰዎች ካለን የሸክላ ዕቃ የተለበጠ ነገር ነው የሚሆነው። እና ጥምቀቱን የሰላም በዓል እንዲያደርግልን እመኛለሁኝ። አምላካችን ክርስቶስ ተጠምቆ ሰላም፣ ፍቅር፣ አንድነት፣ የዕዳ ደብዳቤ ቀዶ እነዚህ ሁሉ እንደሰጠን በሀገራችን ያለው ዕዳ
በሀገራችን ያለው ተንኮል በሀገራችን ያለው ክፋት በሀገራችን ያለው መለያየት በሀገራችን ያለው የክፉ ኃጢያት የተጻፈ ደብዳቤ ሁሉ ተጽፎ ያለው በሙሉ እንዲወገድልና እንዲቀደድልን አምላካችን እግዚአብሔር በቸርነቱ ይርዳን መልካም የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት ይሁንላችሁ አመሰግናለሁ ወደ ስቱዲዮአችን መጥተው ተገቢውን የሆነ ምላሽ ለተመልካቾቻችን እየሰጡልን ዘንድ ፍቃደኛ ስለሆኑ በእማማ ሚዲያና በተመልካቾቻችን ስም ከልብ እናመሰግናለን መልካም እንግዲህ ተመልካቾቻችን በዛሬው የጥያቄዎቻችሁ መልሶች በተሰኘው መርሃ ግብራችን ከመምህር ገብረ ኪዳን ከበደ ጋር ከጥምቀት ጋር ተያይዘው የሚነሱ ሐሳቦችን ውይይት በማድረግ ጥያቄዎችን በተገቢው መልኩ መልሰውላችኋል ስለተከታተላችሁንና አብራችሁን ስለቆያችሁ ከልብ እያመሰገንን በዚሁ ተሰናበትን እናመሰግናለን